እንደምቆያችሁ ወደ ማላቱሪያልስ ቤተሰቦች ዛሬ በኦፕሬሽን ማኔጅመንት የመጨረሻ ቻፕተር የሆነውን ሼጁሊንግ ብለን የምንጠራውን ቻፕተር ለማየት እንሞክራለን። እንግዲህ ከአሁን በፊት ወደ 8 ከሚደርሱ ቻፕተሮችን ለማየት ሞክረናል። እንግዲህ ከመጀመሪያው ቻፕተር ጀምሮ ከኢንትሮዳክተሪ ፓርቱ እስከ በቅርብ እስካየን እስከ አግሪጌት ፕላኒንግ ድረስ ያሉትን ኤለመንቶች ኮንሴፕቶች በዲቴል ለማየት ሞክረናል። መለስ ብላችሁ እነሱን ሪፈር ማድረግ ትችላላችሁ። ዛሬ በሚኖረን ስለ ሼጁሊንግ ዲስከስ እናደርጋለን። እዚህ ውስጥ እንግዲህ በጣም ብዙ ኤለመንት ያለው ነው ሼጁሊንግ ብለን የምንጠራው። እንግዲህ ዋና ዋና የሚባሉትን ኮንሴፕቶች ለማየት እንሞክራለን። ሜቢ በሌላ ጊዜ በዲቴል በተለይ የካልኩሌሽን ፓርቶቹን በሌላ ቪዲዮ መለስ ብለን እናያቸዋለን። ከዛ ውጭ ግን ቤዚካሊ በሼጁሊንግ ውስጥ ያሉ ዋና ዋና ሜጀር የሚባሉ ኮንሴፕቶች ምን እንደሆኑ እነሱን ሪቪው ለማድረግ እንሞክራለን። እንግዲህ ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም ቪዲዮውን ካያችሁ በኋላ ሼር፣ ላይክ፣ ኮሜንት ማድረጋችሁን እንዳትረሱ። ወደ ኮንሴፕቱ እንግባ። ስለዚህ ሼጁሊንግ ማለት ምን ማለት ነው? ከሼጁሊንግ ጋር ተያይዞ ያሉ ተርሚናሎጂዎች ምን ምን እንደሆኑ ለማየት እንሞክራለን። እንዲሁም ያሉ ስትራቴጂዎችን፣ ቴክኒኮችን እነሱን ለማየት እንሞክራለን። እንግዲህ ስለ ሼጁሊንግ ዲስከስ እናደርግ በኦፕሬሽን ማኔጅመንት ውስጥ ያሉ እንግዲህ ባለፈውም ለማየት ሞክረናል። በሎንግ ተርም ዘንድ በኢንተርሚዲየት ሬንጅ እና ከዛ ደግሞ በሾርት ተርም ያሉ ታስኮች አሉ። እንግዲህ በሾርት ተርም ውስጥ ከሚከናወኑ የኦፕሬሽን ማኔጅመንት አክቲቪቲዎች ውስጥ አንዱ የሼጁሊንግ ነው። ሶ ሼጁሊንግ ቤዚካሊ የዴይ ቱ ዴይ ስኬጁል የምንጠራው የዴይ ቱ ዴይ ዩናይት ታስኮችን ማነው ዛሬ የሚሰራው፣ ነገ ማን ነው የሚሰራው፣ ከነገ ወዲያ ማን ነው የሚሰራው፣ ጠዋት ማን ነው የሚሰራው፣ ከሰዓት ሽፍት ማን ነው የሚሰራው፣ የማታ ሽፍት ማን ነው የሚሰራው የሚሉ አይነት ዲቴል የሆኑ ስራዎችን አሳይን የማድረግ ሰዎችን አሳይን የማድረግ ዛሬ ይሄኛው ስራ ይሰራል፣ ነገ ይሄኛው ስራ ይሰራል የሚሉ ስራዎችን ሊሆን ይችላል፣ ማሽኖችን ሊሆን ይችላል፣ ኢኩዊፕመንቶችን ሊሆን ይችላል። እስኪ ያንን ዴተርማይን የማድረግን ሂደት ነው እንግዲህ ሼጁሊንግ ብለን የምንጠራው። እዚህ አንድ ታስክ ቤዚካል የሚጀመርበት እንዲሁም የሚያልቅበትንም ሰዓት ሁሉ ሳይቀር ዴተርማይን የማድረግን ነገር ነው ስኬጁል ብለን የምንጠራው። ፎር ኤግዛምፕል አሁን በኮሌጅ ደረጃ ወይም በዩኒቨርሲቲ ደረጃ ስንመለከት አንድ መምህር ኮርሱ የሚያስተምረው ኮርስ ዲስ ከተደረገ በኋላ ከዚያ ያ መምህር የሚገባበት ቀን ምናምን ከዚህም ከሁለት ከረሳ ድረስ ይህንን ኮርስ ይመራሉ፣ ከዛ ከረሳ እስከ 6 ተብሎ ይወጣል። ያንን ነው እንግዲህ ስኬጁሊንግ ብለን የምንጠራው። ሶ ሂር ዊ ዊል ዲተርማይን ዌን ዘ ሌበር ሊሆን ይችላል፣ ሰውየው ሊሆን ይችላል፣ ኦር ስኪል ሊሆኑ ማለት ስኪል ሊሆኑም ሌበር ሊሆን ይችላል፣ ኦር ኢኩዊፕመንት ሊሆን ይችላል፣ ወይ ፋሲሊቲዎች ኒድድ ቱ ፕሮዲውስ ዘ ፕሮዳክት ኦር ፕሮቫይድ ሰርቪስ ነው። ሰርቪስ ፕሮቫይድ ለማድረግ መቼን የሚያስፈልጉት፣ የት ነው የሚያስፈልጉት፣ ምን ያክል ነው የሚያስፈልገው፣ ማማን ነው የሚያስፈልገው የሚለውን ይህ ዲተርማይን የማድረግ አሳይን የማድረግ ነገር እንግዲህ ስኬጁሊንግ ብለን የምንጠራው። ሼጁሊንግ ብለን የምንጠራው እንግዲህ ታይም ቴብል ነው። ያ ታይም ቴብል ቤዚካሊ አክቲቪቲዎችን ፐርፎርም ለማድረግ ሊሆን ይችላል፣ ወይም ደግሞ ያሉን ሪሶርሶችን ዩዝ ለማድረግም እንዲሁም ፋሲሊቲዎችን አሎኬት ለማድረግ ስንል የምናዘጋጀውን ታይም ቴብል ነው እንግዲህ ስኬጁሊንግ ብለን የምንጠራው። ስኬጁሊንግ ሌላኛው ምን ያሳየናል ስንል ዘ ስኬንስ ኦፍ ኦፕሬሽን ነው። ይሲ የአንድ ኦፕሬሽን ሲኬንስ ዛሬ የምንተከናወነ ነገ ምንድ የሚሰራው ከነገ ወዲያ ምንድ የሚሰራው እያልን ምን ያክል ሰዓት ነው መስራት የሚፈጀው፣ ምን ከሰራ በኋላ ማን ይቀጥላል ያሉ ይሄ ኔትወርክ የማድረግ ነገሮችን አክቲቪቲዎችን የእሱን አይነት ነገሮችን ስፔሲፋይ የምናደርግበት ታይሙን ስፔሲፋይ የምናደርግበት እንዲሁም ሲኬንሱንም ዲተርማይን የምናደርግበትን ነገር ነው ስኬጁሊንግ ብለን የምንጠራው። በተቻለ መጠን ኢት መስት ቢ ሪያሊስቲክ መሆን ይጠበቅበታል። ይሄ ሪል ወርልዱን ኦር ሪል ሴናሪዮን ኮንሲደር ያደረገ መሆን ይጠበቅበታል። ሼጁሊንግ ከአግሪጌት ፕላኒንግ ይለያል። አግሪጌት ፕላኒንግ ብለን የምንጠራው እንግዲህ እሱ ሞር ኢንተርሚዲየት በሆነው የሬንጅ ፕላኒንግ ወይ ደግሞ ሚድ ሬንጅ ብለን በምንጠራው የታይም ሆራይዘን ውስጥ የሚኖርን የዲማንድ ፍላክቹዌሽን ከሚኖርን ካፓሲቲ ጋር ማች የማድረግን ነገር ነው አግሪጌት ፕላኒንግ ብለን የምንጠራው። ነገር ግን ወደ ስኬጁሊንግ ስንመጣ ግን ኦልሞስት እንግዲህ ማች የተደረገውን ዲማንድ ሞር አላለ ሞር ፕራክቲካል እንዲሆን የማድረግ ነገር ነው የሚሰራው ስኬጁሊንግ ብለን የምንጠራው። ፐርፐስ ኦፍ አግሪጌት ፕላኒንግ ቱ ዲተርማይን ዘ ሪሶርስ ሌበር ኢኩዊፕመንት ኤንድ ስፔስስ ዛት ሹድ ቢ አኳይርድ ፎር ስኬጁሊንግ ነው። ለስኬጁሊንግ ቤዝ ነው የአግሪጌት ፕላኒንግ ብለን የምንጠራው፣ ምክንያቱም ከዛ የአግሪጌት ፕላኒንግ ውስጥ ነው የሚወርደው። በፕላኒንግ እንትን እኮ ስንመለከት በፕላኒንግ ፒራሚድ ስንመለከት ቶፕ ሌቭል ላይ በቶፕ ሌቭል ላይ የሚዘጋጅ ፕላኒንግ ይኖራል። ዘንድ ደግሞ ከዛ ከቶፕ ሌቭል ፕላኒንግ ላይ የሚወለድ የሚድ ሬንጅ ፕላኒንግ ይኖራል። ዘንድ ደግሞ በዛ ሚድ ሬንጅ ፕላኒንግ ውስጥ ደግሞ የሚኖሩ የሾርት ሬንጅ ፕላኒንጎች ይኖራል። ስለዚህ ቤዚካሊ አግሪጌት ፕላኒንግ ለስኬጁሊንግ እንደ ቤዝ ሆኖ ነው የሚያገልግለው ማለት ነው። ሶ ዘ ፐርፐስ ኦፍ ስኬጁሊንግ ኢዝ ቱ ኢንሹር ዘ አቬላብል ካፓሲቲዝ efficiently and effectively to achieve organizational objective ነው። ስለዚህ more organizational resourceችን ወይ ደግሞ organizational capabilityችንን ወይ ደግሞ capacityችንን efficiently and effective በሆነ ወይ use የማድረግ ነገር ነው እንግዲህ ወደ ስኬጁሊንግ የሚመጣው። እሺ ሰዎች አይድል እንዳይሆኑ፣ ማሽኖች አይድል እንዳይሆኑ፣ ታይሞች አይድል እንዳይሆኑ፣ ስላክ እንዳይሆኑ የማድረግ ነገር ነው የሚሰራ ስኬጁሊንግ።
ስለዚህ በተቻለ መጠን ያለን ካፓሲቲ መያዝ እንድንችል እዚህ ያለን ካፓሲቲ መጠቀም እንድንችል ነው መጠቀም እንድንችል ነው። ስለዚህ ኮሌጅ ይኖራል እዛ ኮሌጅ ውስጥ አቴ ታይም ማስተማር ምሳሌ 10 ሩም ካለው እዛ 10 ክላስ ሩሞች ውስጥ ባንዴ ሆልድ ማድረግ እንችላለን 50 ከሆነ ስለዚህ 10 በ50 500 ነው። ነገር ግን መማማረግ ስኬጁል በማድረግ እዚህ ከ2 እስከ 3 ከ2 እስከ 4 ከ4 እስከ 6 ከ8 እስከ 10 ደንደሙ ኢቭን የማታርገን ከ12 እስከ 2 ምናን በማድረግ እዚህ በተለያየ ስኬጁል ማድረግ ምንችል ከሆነ እዚህ በቀን ውስጥ ከምናስበው አማውንት በላይ ሰው ማድረግ እንችላለን ማለት ነው። ሰርቭ ማድረግ የምንችልበት አይነት ኦፕሽን አለ ማለት ነው። ስለዚህ ያለንን ሪሶርስ ያለንን ካፓሲቲ ኢፌክቲቭ ኤንድ ኢፊሺየንትሊ መጠቀም የምንችለው ሞር ሂ ስኬጁሊንግ ታስክ ላይ ምን ስናደርግ ማለት ነው ኢንጌጅ ማድረግ ስንችል ማለት ነው። ስለዚህ ማምን ይሰራል መቼ ነው የሚሰራው ምን ከሰራ በኋላ ምን ይሰራል የሚሉት ነገሮችን ሳይቀር ዲተርማይን ማድረግ ለዚህ ይጠቅማል ማለት ነው። ለዚህ ይጠቅማል እንግዲህ ሎዲንግ ብለን የምንጠራው አለ ስኬጁሊንግ ውስጥ ሎዲንግ አለ ስኬንሲንግ አለ። በትሬስ ስኬጁሊንግ ውስጥ ፕራዮሪቲ ሮሎች ይኖራሉ በምን አይነት መልኩ ፕራዮሪታይዝ እንደምናደርግ እናያለን። እንግዲህ ሎዲንግ ብለን የምንጠራው አሳይመንት ነው እንግዲህ አሳይን ይደረጋል ምክንያቱም በስኬጁሊንግ ውስጥ የሚሰሩ ስራዎች አይደንቲፋይ ከተደረጉ በኋላ እነዛን ስራ ሊሰራ የሚችል ሰውን ኦር እነዛን ስራ ሊሰራባቸው የሚችል ማሽነሪዎች አሳይን ማድረግ ነገር እንግዲህ ሎዲንግ ተብሎ ይጠራል ነው ሎዲንግ ተብሎ ይጠራል። ሶ ሲምፕሊ ወርክ ሎዲንግ ብለን የምንጠራው ዘ ፕሮሰስ ኦፍ አሳይኒንግ ወርክስ ቱ ኢንዲቪጁዋል ወርከር ኦር ማሽን ነው። ለአንድ ኢንዲቪጁዋል ዩናይት ወርከር ወይም ደግሞ ለማሽን አሳይን የማድረግ ሂደት ሎዲንግ ተብሎ ይጠራል። ሎዲንግ ውስጥ ፋይናይት አለን ፋይናይት አለን እንዲሁ ባክዋርድ እና ፎርዋርድ ሎዲንግ ተብሎ የሚጠሩ የሎዲንግ አይነቶች አሉ። ኢንፋይናይት ሎዲንግ ብለን የምንጠራው ቤዚካሊ የካፒታል ወይም ሶሪ የካፓሲቲ ኮንስትሬንቶችን ኢግኖር በማድረግ ወይም ደግሞ ያለን ካፓሲቲ ኮንሲደር ሳናደርግ ፕሮፖዝ የምናደርገውን የሼጁል አይነት ነገርን ኢንፋይናይት ሎዲንግ ተብሎ ይጠራል። እሺ ያለን ካፓሲቲ ሳናደርግ አቬሌብል ዩናይት ካፓሲቲያችንን ወይም ደግሞ ያለን ማክሲመም ዩናይት ሴሊንግ አማውንታችንን ኮንሲደር ሳናደርግ እሺ የካፓሲቲ ኮንስትሬንታችንን እሱን ኢግኖር አድርገን አሳይን የምናደርግበትን ሂደት ኢንፋይናይት ሎዲንግ ተብሎ ይጠራል። ኢንፋይናይት ሎዲንግ ተብሎ ይጠራል። ወይስ ፋይናይት ሎዲንግ ተብሎ የሚጠራው ግን በተቻለ መጠን ያለን የአቬለብል ካፓሲቲ ምን በማድረግ ኮንሲደር በማድረግ አሳይን ስናደርግ ነው እሱን ፋይናይት የሆነ ሎዲንግ ብለን እንጠራዋለን ነው። ፋይናይት የሆነ ሎዲንግ ተብሎ ይጠራል ማለት ነው። ስለዚህ ፋይናንስ ሲሆን ልቃ ሊሚትር ነው ማለት ነው። ሊሚትር ነው ኮንሲደር የሚያደርገው ያለንን አቬለብል የሆነ ካፓሲቲ ነው ማለት ነው። ያለንን አቬለብል ናይት ካፓሲቲ ነው። ነገር ግን በኢንፋይናይት ካፓሲቲ ጊዜ we didn't consider the capacity constraint consider አንደርግም ነው consider አንደርግም more በጣም realistic የሚሆነ finite loading more በጣም common እና plus ደግሞ realistic የሆነ ነው realistic የሆነ ነው። so ምክንያቱም more የሆነ operational capability consider አድርጎ ስለሆነ finite loading ነው የምጠራው more practical ነው more realistic ነው። ስለዚህ እሱን consider እናደርጋለን ነው። ያኛው የforward እና backward loading ነው የምንጠራው concept አለ። ፎርዋርድ እና ባክዋርድ ብለን የምንጠራው ሎዲንግ ምንድነው ስንል ፎርዋርድ እንግዲህ ተርሙ እንደሚነግረን ሞር ሲኬንሺያል የሆነ ነው። ይሄ ሲኬንሺያል አስ ኦርደር ዘ አፒር ነው። አፒር ባደረጉበት ኦርደር ልክ ያንን ነገር ሲሆን ያንን ሞር ፎርዋርድ ይባላል ማለት እንግዲህ 1 2 3 4 5 ስንል ከአንድ ተነስተን የምናደርገውን ሂደት ያንን ፎርዋርድ ይባላል። እሺ ወደፊት ነው የሚሄደው ማለት ነው። እሺ ወደፊት ነው የሚሄደው ፎርዋርድ ሲሆን እሺ ፎርዋርድ ሲሆን ወላስ ባክዋርድ ሲሆን ግን ከኋላ ነው እሺ የሚነሳው ሶ ከዲው ዴቱ ይነሳል ኦር ከመጨረሻው ስራ ተነስቶ ይመጣነት ከሆነ ደግሞ ያንን እንግዲህ ሪቨርስ የሆነ ነገር ሲሆን ደግሞ ያንን የባክዋርድ ሎዲንግ ተብሎ ይጠራል። እሺ የባክዋርድ ሎዲንግ ተብሎ ይጠራል። ስለዚህ መጨረሻ ላይ ያለን ኦፕሬሽን ጀምረን ከዛ ከመጨረሻው በፊት ይሄ መስራት አለበት ከዛኛው መና ያንን ሎድ የምናደርገው ኦር ሼጁል የምናደርገው ከሆነ ይሄን ባክዋርድ ሼጁሊንግ ኦር ባክዋርድ ሎዲንግ ይባላል። ነገር ግን መጀመሪያ እንደዚህ መደረግ አለበት ከዛ እንደዚህ ይቀጥላል ከዛ በኋላ ሁለተኛ ላይ እንደዚህ ይሰራል ሶስተኛ ላይ እንደዚህ ይሰራል ይላል። ወደፊት ከሆነ ደግሞ ያንን የፎርዋርድ ሎዲንግ ኦር ሲኬንሺያል ሎዲንግ ተብሎ ይጠራል ነው። ሲኬንሺያል ሎዲንግ ተብሎ ይጠራል ነው። ስለዚህ ሎዲንግ ብለን የምንጠራው እንግዲህ አሳይመንት ነው። አሳይመንት እንደነገርኳችሁ ቅድም ይሄ አንድን ስራ ለአንድ ሰራተኛ ወይም ደግሞ ለአንድ ማሽን አሳይን ማድረግ ሂደት እንግዲህ ሎዲንግ ተብሎ ይጠራል ነው። ሎዲንግ ተብሎ ይጠራል። ለዘር ፓርቲ ጆብ ሲኬንሲንግ ብለን የምንጠራው ኮንሴፕት ነው። ጆብ ሲኬንሲንግ ብለን የምንጠራው ኮንሴፕት ምንድነው ስንል እንግዲህ የታስኮችን ሲኬንስ ኦርደር የማድረግ ኦር የማዘጋጀት ሂደት ነው። እንግዲህ ሲኬንሲንግ ብለን የምንጠራው አንድ ኦርጋናይዜሽኖች ውስጥ የሚሰሩ ስራዎች ይኖራሉ። እነዛ ስራዎች ሲኖሩ እነዚህን ስራዎች ስንሰራ ቤዚካሊ ሁሉንም አት ኤ ታይም አንሰራም። ጊዜ ምን እናደርጋለን ሲኬንሺያል የማድረግ ነገር ወይም ደግሞ ፕራዮሪታይዝ ማድረግ ይጠበቅብናል። ጊዜ ፕራዮሪታይዝ ማድረግ ይጠበቅብናል፣ ቅደም ተከተል መስጠት ይጠበቅብናል እንጂ በቃ ያገኘነውን ስራ ስፕሊ ሁሉንም አንሰራም። ጊዜ ሲኬንስ እናደርጋለን። እዚህ ሲኬንስ መጀመሪያ ምን መስራት አለበት ከዛ ምን ቀጥሎ ይሰራ ነው። ምሳሌ አሁን ግድብን እየተገነባ ከሆነ ግድብ ሲገነባ ሲኬንስ አለው፣ ቅደም ተከተል አለው እንጂ ብሎ ሁሉም አት ኤ ታይም የሚሰሩ አይነት ስራዎች
አይደለም ነው። ስለዚህ ሲኬንስ ይኖራል፣ ቅደም ተከተል ይኖራል። ስለዚህ ያንን ቅደም ተከተል ዲተርማይን የማድረግን ያንን ቅደም ተከተል ኤግዛክት የሆነውን ኦርደር ኮንሰርን አድርጎ የማዘጋጀት ነገር ነው እንግዲህ ጆብ ሲኬንሲንግ ብለን የምንጠራው። ስለዚህ በእያንዳንዱ ወርክ ስቴሽን ውስጥ ሊያልፉ የሚችሉ ስራዎችን ኦር የሚሰሩ ስራዎችን ዲተርማይን የማድረግ ኦርደሩን ዲተርማይን የማድረግን ሂደት ነው እንግዲህ ጆብ ሲኬንሲንግ ብለን የምንጠራው። ጆብ ሲኬንሲንግ ውስጥ በተጨማሪም ያንን ስራም ለመስራት የሚፈጀውን ታይም ስቲሜት እናደርጋለን። በተለይ አሁን የሜቢ ኦፕሬሽናል ሪሰርች ላይ አለ ከኔትወርክ ጋር ተያይዞ በጣም ክሪቲካል የሚባል ታይሞች ዲተርማይን የምናደርግበት እንዲሁም የአንድ ፓዞች ዲተርማይን እናደርጋለን። እሺ፣ አንድን አክቲቪቲ ለማከናወን ቤስት የሚባለውን ታይም እሱን ስቲሜት የምናደርግበት ራሱ የቻለ ፕሮሲጀር አለ። ያ ፕሮሲጀር የመጀመሪያው የሚሰሩ ስራዎችን ዲተርማይን ማድረግ ነው። ዘን ስራዎችን ዲተርማይን ካደረግን በኋላ ፎር ኤግዛምፕል አሁን አንድ ህንፃ ለመገንባት ኦር አንድ ልብስ ለመስፋት ምን መስራት አለበት ስንል ስራዎችን መጀመሪያ ዲተርማይን እናደርጋለን። ዘን ስራዎችን ዲተርማይን ካደረግን በኋላ ስራዎችን ሲኬንስ እናስቀምጥላቸዋለን፣ ቅደም ተከተል እናስቀምጥላቸዋለን። ዘን ቅደም ተከተል ካስቀመጥን በኋላ ኔትወርክን ቢውልድ ካደረግን በኋላ ታይሙን ስሜት እናደርጋለን። እሺ፣ ታይሙን ስሜት እናደርጋለን። ዘን ክሪቲካል የሚባለውን ታይም ካየን በኋላ ክሪቲካል የሚባለውን ፓዝ እናሰምራለን ማለት ነው። ስለዚህ በፓዞች ውስጥ ክሪቲካል የሚባለው አይነት አክቲቪቲዎች ይኖራሉ፣ ነን ክሪቲካል የሚባለው አይነት አክቲቪቲዎች ይኖራሉ። ይህንን በተለይ ወደፊት በሰፊው ኦፕሬሽን ሪሰርችንም በቱቶሪያል መልክ ማቴሪያሎችንም ፕሪፔር እያደረኩ ስለሆነ ወደፊት በሰፊው ዲስከስ እናደርጋለን። ግን ቤዚካሊ ሲኬንሲንግ ብለን የምንጠራው ታስኮች እንደተርማይን ማድረግ ኦር አክቲቪቲዎች እንደተርማይን ማድረግ ዘን አክቲቪቲዎች እንደተርማይን ካደርግን በኋላ እነዚን አክቲቪቲዎች ሲኬንስ ማድረግ ሲ ኤ ሲያልቅ ቢ ይጀምራል፣ ቢ ሲያልቅ ሲና ዲ ይጀምራል፣ ዘን ሁለቱም ሲና ዲ ሲያልቁ ኢ ይጀምራል፣ ኢ ሲያልቅ ኤፍ ይጀምራል፣ ኤፍ ሲያልቅ ጂ ይጀምራል። ዘን ኤች የሚጀምረው ጂ እና ሲ ላይ ያሉ አክቲቪቲ ሲያልቅ ነው። ያን ኔትወርክ ሁሉ ሳይቀር ቢውልት እናደርጋለን። እነሱን ካደረግን በኋላ ደግሞ እንደነገርኳችሁ ታይሙንም እናደርጋለን። በተመሳሳይ መልኩ ፎርካስት አድርገን ታይሞቹም ይቀመጣሉ ማለት ሴት ይደረጋሉ። ስለዚህ በዚህ መልክ ነው የሚሰራው። ዋናቴን ሜክ የምናደርገው አንዱ ስሩ ጋንት ቻርት ነው። ጋንት ቻርት ለምጠራው ሄነሪ ጋንት የሚባል ግለሰብ ደቨሎፕ ያደረገው ቻርት አለ። በዛ ቻርት አማካኝነት ሎድ ይደረጋል ስራዎች፣ ከዛን እንግዲህ ሼዱል ተደርገው ይቀመጣሉ። እዛ ላይ እንግዲህ በዛ ጋንት ቻርት ዛሬ ማን እንደሚሰራ ማን ምን ስራ እንደሚሰራ ሁሉ ሳይቀር በደንብ ዲስፕሌይ አድርገን እናስቀምጣለን። ይህ በተለይ ማኑፋክቸሪንግ ኦርጋናይዜሽኖች የሚጠቀሙት ነው። በየቀኑ ከስታት ከስታት ድረስ ምን ስራ እንደሚሰራ ከዚያን ስራ ማን እንደሚሰራ ዲተርማይን የማድረግ ነገር ነው እንግዲህ ጋንት ቻርት ብለን የምንጠራው። እንግዲህ በጋንት ቻርትም ሆነ ኦር ቤዚካሊ በጆብ ሲኬንሲንግ ውስጥ እንግዲህ የምናየው ኤለመንት ቤዚካሊ ፕራዮሪቲ ይኖራል ነው። ቅደም ተከተል ይኖራል፣ ፕራዮሪቲ ሩል ይኖራል። ስለዚህ በፕራዮሪቲ ሩል ውስጥ እንግዲህ ስራዎች ከሲምፕል ወደ ኮምፕሌክስ ወይም ደግሞ ዋን ከሆነ ወደ ሞር ፒስ ኦፍ ኢንፎርሜሽን ሲኬን ተደርገው ይቀመጣሉ። ፕራዮሪቲ ሩል ይኖራል። ፕራዮሪቲ ሩል ብንጠራ እንግዲህ ፕራዮሪታይዝ ነው፣ ቅደም ተከተል መስጠት አለብን ነው። ምክንያቱም ሁሉንም ማቴት ታይም ሳይመልታኒስ ፐርፎርም ማድረግ ሜክ ማድረግ ስለማንችል ስለዚህ ዊኒቱ ሴት ፕራዮሪቲ ሩልስ ፎር አሎኬቲንግ ጆብስ ነው። ጆቦችን ደን ለማድረግ ዊኒቱ ሴት ፕራዮሪቲ ሩልስ ነው። ፕራዮሪቲ ሩሎችን ሴት ማድረግ ይጠበቅብናል። ፕራዮሪቲ ሩሎችን ወይም የፕራዮሪቲ ሲኬንሲንጎችን ሴት ስናደርግ ግን የተለያዩ አይነት የፕራዮሪቲ ሩሎች ኦር ሲኬንሲንጎች አሉ። እነዚህ በጣም ኮመንሊ ዩዝድ የሆነ አይነት የፕራዮሪቲ ሩልስ ምንድን ናቸው ስንል ፈርስት ካም ፈርስት ሰርቭ የሚባል፣ ላስት ካም ፈርስት ሰርቭ የሚባል፣ የሾርት ፕሮሰሲንግ ታይም፣ አርሊስት ዱ ዴት ተብሎ የሚጠራ ክሪቲካል ሬሾ ብለን የምንጠራቸው ቱሎች አሉ፣ ቴክኒኮች አሉ። በእነዚህ ሩሎች አማካኝነት ምን ይደረጋል ነው ፕራዮሪታይዝ ይደረጋል ኦር ሼጁል ይደረጋል ነው። ምሳሌ ፈርስት ካም ፈርስት ሰርቭ ሲባል በቃ መጀመሪያ ላይ ያለው ኦልደስት ፈርስት ሩል የሚባለው ነው። ቀድሞ የደረሰው ቀድሞ ሰርቭ እንደሚደረግበት አይነት ነገር ፈርስት ካም ፈርስት ሰርቭ ተብሎ ይጠራል። በአካውንቲንግም ያለ ነው። እኛው ሾርት ዩናይት ፕሮሰሲንግ ታይም ነው ማለት በአክቲቪቲዎቹን ሊስት ካደረግን በኋላ ታስክ ኤ ቢ ሲ ዲ ካልን በኋላ ዘን ከነዛ ውስጥ አይተን ሾርት ዩናይት ኦፕሬቲንግ ታይም ያላቸው እነሱን ቀድሞ መስራት ይህንን ሾርት ፕሮሰሲንግ ታይም ተብሎ ይጠራል። ኦር ኤርሊስት ዩናይት ዱዴት ያላቸው ነው ወይም ደግሞ በስራ ደረጃ ስንመለከት ዲዩዴታቸው ወይም ደግሞ ስራዎቹ የመጨረሻ ዲዩዴት ብለን ጥራ የመጨረሻ እሱ ምን የሆኑ በጣም አርሌስት የሆነ ቶሎ የሚያልቁ ወይም ደግሞ በቶሎ ማለቅ ያለባቸው አይነት ነገር ከሆኑ እነዛ ቀድሞ የመሰረት ነገር ያ ማለት ፎር ኤግዛምፕል ለጆብ ዛት ዲዩዴቱ ነገ የሆነና ዲዩዴቱ ከሳምንት በኋላ የሆነ ቢኖር ፕራዮሪቲ የሚሰጠው በአርሌስት ዲዩዴት ከሆነ ነገ የሚያልቀው ታስክ ፕራዮሪቲ ይሰጠዋል ነው። ፕራዮሪቲ ስለሆነ ማንኛው ፕራዮሪቲ ይሰጠዋል ነው። ማንኛው ፕራዮሪቲ ይሰጠዋል ነው። በፈርስት ካም በፈርስት ሰርቭ ከሆነ መጀመሪያ ላይ ያለው ይሰጠዋል ነው ኦልደስት የሆነው። በሾርት ፕሮሰሲንግ ታይም ከሆነ ደግሞ አንድን ታስክ ለመፍጨት በሚፈጀው ታይም ይታይና ሾርት የሆነ የኦፕሬቲንግ ታይም ያለው እሱ ፕራዮሪቲ ይሰጠዋል ነው። በአርሊስት ዱዴት ከሆነ ደግሞ ምን ይሆናል? አርሊስት ዱዴት ከሆነ ደግሞ
በሪዴት ደረጃ በቅርብ የሚያልቅ ኦር በቅርብ ተሰርቶ ማለቅ ያለበት ወይ ደግሞ ያ ማለት ዲዩዴቱ ነገ የሆነና ዲዩዴቱ ከሳምንት በኋላ ኦር ከወር በኋላ ያለ ቢሆን ፕራዮሪቲ የሚሰጠው ቅድሚያ የሚሰጠው ከወር በኋላ ላለ ወይ ደግሞ ከሳምንት በኋላ ያለው አይደለም ነው። ለማንኛውም ለነገው ነው። እሺ፣ የነገው ከሰራ በኋላ ደግሞ ከሳምንት በኋላ ቅድሚያ ይሰጣ ማለት ነው። ከወር ካለው ይልቅ ከሳምንት በኋላ ያለው ምን ስለሆነ ኤርሊስት የሆነ የዲዩዴት ስላለው ማለት ነው። ዲዩዴት ስላለው እኛው ክሪቲካል ሬሾ ብለን የምንጠራው አለ። በክሪቲካል ሬሾ በተመሳሳይ መልኩ ይገኛል። ክሪቲካል ሬሽዮን ካልኩሌት የምናደርገው ዲፈረንስ ቢትዊን ዲው ዴት ኤንድ ካረንት ዴት ነው። በእነሱ መካከል ያለው ዲፈረንስ አድርገን ዘን ዲቫይድ ባይ ዘ ወርክ ሪሜኒንግ ነው። በቀረው የወርክ ሪሜኒንግ አድርገን ካልኩሌት አድርገን እናገኛለን። ከዛ በዛ መልክ ከሰራን በኋላ ክሪቲካል ሬሽዮ የአንድን አክቲቪቲ የእያንዳንዱ አክቲቪቲ ክሪቲካል ሬሽዮ ሜክ እናደርጋለን። የእያንዳንዱ አክቲቪቲ ክሪቲካል ሬሽዮ ሜክ ስናደርግ ዲው ዴቱን እናያለን፣ ዘን ካረንት ዴቱን እናያለን። በእነሱ መካከል ያለው ዲፈረንስ ዲቫይድ ባይ አድርገን ለሪሜኒንግ ለሆነ ወርክ እንትን እንላለን፣ ለሱ እንሰራለን፣ ለሱ እናካፍላለን። ስለዚህ ታይም አንትል ዲው ዴት ዲቫይድ ባይ ታይም ሪሜኒንግ ቱ ኮምፕሊት ጆብስ ነው። ወይም ስራውን ለመ ዲው ዴቱ እስከ ዲው ዴቱ ድረስ ያለው ታይም ዲቫይድ ባይ ታስኩን ለመጨረስ የሚፈጀው ጊዜ፣ እሱን ኮንሲደር አድርገን በዚህ ክሪቲካል ሬሾ አማካኝነት ካልኩሌት አድርገን እናገኘዋለን ነው። ካልኩሌት አድርገን ስናገኘው ሾርት የሆነ አይነት ክሪቲካል ሬሾ ያለው ቀድሞ ምን ይደረጋል ፕሮሰስ የሚደረግ ኦር ፕራዮሪቲ ይሰጠዋል፣ ፕራዮሪቲ ይሰጠዋል። ስለዚህ ከሾርት ወደ ያት ስሞለስት ዩናይት ክሪቲካል ሬሽዮ ነው። ፎር ኤግዛምፕል አንድ ቢሆን ሁለት ቢሆን ሶስት ቢሆን ሶ ከነዚህ ውስጥ ሾርት ክሪቲካል ሬሽዮ ያለው አንድ ከሆነ አንድ ቀድሞ ይሰራል፣ ከዛ ሁለት፣ ከዛ ሶስት እያለ ይሄዳል ማለት ነው። ሌላኛው ፕራዮሪታይዝ የሚደረገው ምንድን ነው ስንል እንግዲህ ብዙ አይነት ቴክኒኮች አሉ። ላስት ካም ፈርስት ሰርቭም አለ፣ ስታክ ታይም ሪሜኒንግ አለ። አሁን ላስት ካም ፈርስት ሰርቭ ስንል ምንድን ነው ስንል በቃ መጨረሻ ላይ ያለው ቀድሞ ፕራዮሪቲ የሚሰጠው አለ። ይሄ ሬር በሆነ አይነት ሴናሪዎች በተለይ በአካውንቲንግም የዚህ አይነት ፕሪንሲፕሎች አፕላይ ይደረጋሉ። ሌላኛው ራንደም የሆነ አይነት ኦርደር ዊም ነው። ያ ማለት እንግዲህ በጣል ሊሆን ይችላል ራንደም በሆነ ወይ ሰሌክት ይደረግና ያ ቀድሚያ ተሰጥቶት ፕሮሰስ የሚደረግበት አይነት ሚንስ አለ። በስላክ ታይምም በተመሳሳይ መልኩ ፕሮሰስ ይደረጋል ነው። እንግዲህ አሁን ይሄ በተለያየ አይነት ድርጅቶች የተለያየ አይነት ቴክኒኮችን ይጠቀማሉ። ሁሉም ተመሳሳይ አይነት ፕራዮሪቲ ሩል ላይከተሉ ይችላሉ። ግን እነዚህ በዋናነት ያሉ የፕራዮሪቲ ሮሎች ናቸው ማለት የፕራዮሪቲ ሮሎች ናቸው። ይህን ያክል ካልን ይበቃል እዚኛው ላይ። ያኛው ወደ ሰርቪስ ሼጁሊንግ እናልፋለን። ሰርቪስ ሼጁሊንግ ላይ ስንመለከት እንግዲህ ሰርቪስ እንደ ማኑፋክቸሪንግ ዩናይት ሲስተም የለውም። ሰርቪስ በኔቸሩ እንግዲህ ስቶር ማድረግ አይቻልም። ሰርቪስን ፎር ኤግዛምፕል አሁን የቻምፒየንስ ሊግ ፍጻሜ ዛሬ ከሆነ በቃ ዛሬ ነው መታየት ያለበት እንጂ ለነገ ብለን ስቶር አናደርገውም። ሲ ለነገ ስቶር የሚደረግ ነገር አይደለም። በኔቸሩ ሰርቪስ ኢንታንጅብል ስለሆነ እኛው ሰርቪስ ኔቸሩ ይለያል። እሺ፣ በተለይ ከማኑፋክቸሪንግ አንጻር ኔቸሩ ይለያል። ራንደም ነው ሰርቪስ በኔቸሩ ዩኒክ ነው። እሺ፣ ሰርቪስ በኔቸሩ ራንደም ነው፣ ዩኒክ ነው። የሆነ ሰዓት ዲማንዱ ከፍ ይችላል፣ የሆነ ሰዓት ደግሞ ሊቀንስ ይችላል። ሪኬስቱ ከፍ ይችላል፣ ሊያንስ ይችላል ነው። ሶ የዚህ አይነት ነገሮች ስለሚኖሩ በተለይ ሰርቪስ ላይ ምን ሪኮመንድ ይደረጋል መሰላችሁ? በተቻለ መጠን ጥሩ ናይት የሪዘርቬሽን ሲስተም እና ጥሩ ናይት የአፖይንትመንት መካኒዝም እንዲኖረን ሪኮመንድ ይደረጋል። እሺ፣ ሪኮመንድ ይደረጋል። ለዛ ነው ፎር ኤግዛምፕል አሁን ሆቴል ቤት ምናምን ሩሞች ሲፈለጉ ምን ይሆናል ራንደም ይሆናል። እሺ፣ ራንደም ይሆናል። ያ ማለት አንዳንዴ ሰው በጣም ይበዛና የሆነ ቀን ላይ በቀላሉ ላይገኝ ይችላል። እሺ፣ ስለዚህ ምን የማድረግ ፕራዮሪታይዝ የማድረግ ስራዎች ይሰራሉ ነው። ኦር ይሄ ሼጁል የማድረግ ስራዎች ይሰራሉ። ስለዚህ ከዚህን ቀን እስከዚህን ቀን ያክል ድረስ እነዚህ ሩሞች ተይዘዋል፣ ከዚህኛው ቀን ለኛው ይለቀቃል። ስለዚህ በዚህን ቀን መምጣት የምችል ከሆነ ማግኘት ይችላል። በዚህኛው ቀን እንደዚህ አይነት ሩሞቹ ሙሉ ናቸው፣ በዚህኛው ቀን ይመቻል መያዝ ይችላል ምናምን እያል የሪዘርቬሽን ሲስተሞችን የአፖይንትመንት ሲስተሞችን ቢውልት እናደርጋለን ማለት ነው። ቢውልት እናደርጋለን። ያ ለምንድን የሆነ ስንል ቤዚካሊ የሰርቪስ በኔቸሩ ስቶር ማድረግ የሚቻል ነገር አይደለም። ፕላስ ደግሞ ምን ስለሆነ ራንደም ነው ሲ ራንደም ነው። ስለዚህ የዚህ አይነት ነገሮች አሉ። ቅድም የስራ አግሪጌት ፕላኒንግም ስናወራ ዲማንዶቹ ሽፍት ያደርጋሉ። ሶ ዲማንዶቹ ሽፍት በሚያደርጉ ቁጥር በተቻለ መጠን ብዙ አይነት አግሪጌት ፕላኒንግ ስትራቴጂዎችንም እንከተላለን። ፎር ኤግዛምፕል አሁን ዛሬ በጣም የዚህን ያክል የዲስቲቪ ተመልካች ቁጥር ሊጨምር ይችላል ጌም ካለ። ሶ ያንን ቀድመን አዌድ አድርገን ለዛ መዘጋጀትም ይጠበቅብናል ነው። ለዛ መዘጋጀት ይጠበቅብናል። ወርክ ፎርሶችን ሼጁል ማድረግ ይጠበቅብናል። ፕላስ መልቲፕል ናይት ሪሶርሶችን ኮኦርዲኔት ማድረግ ይጠበቅብናል። ስለዚህ ኦቨርኦል ኦፕሬሽን ማኔጅመንት ይህን ይመስላል። እንግዲህ ዘጠኝ ቻፕተር ለማየት ሞክረናል። ምናልባት ዘጠኙም ቻፕተር ላይ ያልገባችሁ ሜይ ቢ ኮንፊዝ ያደረጋችሁ ፖይንት ኮንሰርን ካለ ኮሜንት አድርጉ፣ ድጋሜ ያዋለሁኝ። ኦፕሬሽን ማኔጅመንት ላይ ሁለት ቦታዎች ላይ ያላየናቸው ኦር ማለት በፓወርፖይንት ላይ ያላካተትኳቸው አሉ። አንዱ ሊያውት ላይ ላይን ባላንሲንግ የሚል በጣም ሰፊ ካልኩሌሽን ነው።
ለኛው እዚህ ዛሬ ያየነው ቼጂንግ ላይ እና ትንሽ ካልኩሌሽን አለ ፕላስ አግሪ ፓሪንግ ላይ ተመሳሳይ መልኩ ሁለት ኤሪያዎች ላይ ትንሽ ካልኩሌሽኖችን ኢንኮርፖሬት አድርገን ማየት እንችላለን። ግን እነዚህን ካልኩሌሽኖች ወደፊት ኦፕሬሽናል ሪሰርችንም በደንብ በዛ መልክ ማለት ለፓወርፖይንት በሚሆን መልኩ ቁጥሮችን በደንብ አዘጋጅቼ በሌላ ቀን በሰፊው እናያቸዋለን። ከዛ ውጭ ግን በተቻለ መጠን ሜጀር የሚባሉ ፓርቶችን ለማየት ሞክረናል። በማኔጅመንት ውስጥ የማኔጅመንት ተማሪ ከሆናችሁ እንግዲህ ለኤግዚት ኤግዛም በሚያግዝ መልኩ ነው እንግዲህ ብሉፕሪንቱን በጠበቀ መልኩ ነው ለማየት ሞከርነው። ሌሎችም ከማኔጅመንት ፕሮፌሽን ውጭ የሆናችሁም ኦፕሬሽን ማኔጅመንትን በተለያየ ለክላስ ፐርፐዝም ለምንም በተከታተሉ በተቻለ መጠን ፓወርፖይንት እንትኑን የኮርስ አውትላይኑም መልክ በጠበቀ መልኩ በጣም ሌተስት የሆኑ መጽሐፎችን ሪፈር አድርጌ አዘጋጅቼ ያቀረብኩት ፓወርፖይንት ኦር ገለጻ ነበር። ኦልሞስት 9 ቻፕተር ሶ እንግዲህ ሜቢ ያላየሁት ያልዳሰስኩት ሞር ክሊር ያደረኩት ኮንሰርን ፖይንት ካለ ኮሜንት ሴክሽን ላይ አስቀምጡልኝ መልሼ ያዋለሁ። ከዛ በዘለለ ግን ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ ማድረጋችሁ እንዳትረሱ፣ እንዲሁም ቪዲዮውን ካያችሁ በኋላ ለሌሎች ልታጋሩ እጠይቃለሁኝ። ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ጊዜ።